አይዞሽ እኔ ሳልጸልይልሽ አትጨም ሊውጣብኝ ነው ሳይዞልኝ ቆመው እኮ ሳይጸልይ የሚወጣ ይል በቃ ጸልይለታለሁ እግዚአብሔር አምላክ ነፃ ያርጋል አጠገቡ አስቀምጣው አገልጋዮች አባቱን ጀብ አባቱን አፈሰሰ ከጓደኞቹ ጋር አስቆ ከጓደኞቹ ጋር ወይ ወይኔ ፖፖሊዝም በመንም በዘመድም ብዙ ነገር አድርገናል አልተቻለም ስለዚህ የሚቻለው ከሷ ጋርም ተመረካክረናል እግዚአብሔር ብቻ ነው የሚችለው አስተምራለሁ አስመርቀያለሁ አይደል እንዴ አይ አንተ ራስ አዎ ጁና ይሰራበትም ሰው ነው የሚያጠፋበት ሰው ይገልበታል በናዝሬቱ ጌታ በኢየሱስ ስም አዝዣለሁ ይሄንን ወጣት ልጅ ሊቀቀውና ከተመረቁ አምስት ሥራ ግንጭ አምስቱንም ማለት ነው ገብቼ መስራት አልቻልኩም ጋይ ገባን ወዲያው ይቀጠራል ወዲያው ይለቅና ይወጣ ግራ ገባን አባቱ ምን ይምቆ እሱ ማስረጃ ነው አዎ እና ገብቶ አይቀመጥም አይቀመጥም በቃ ይሄ ዶክመንት ከዚህ በኋላ ተፈላጊ ዛሬ አዲስ ሆነ ተወልደናል አሜን ወርቁ በቃ ዛሬ ልጃችን ተፈቷል ከዚህ በኋላ እግዚአብሔር የተመሰገነ ይሁን በቃ እንዳሰብነው አይነት ልጅ ይሆንልናል በየትኛው መስራ ቤት ገብቶ ስራውን ይሰራል ቀድም እዚህ ጋር ተመሳጭተሽ ነበር አይደለም የእግዚአብሔር ሰዓት ሲመጣ ነው ስራም ይሰራው አሜን ይሄው ልጅሽን ተረከቢ አሜን አይዞሽ እኔ ሳልጸልይልሽ አትጨም ሊውጣብኝ ነው ሳይጸልይ የሚወጣ ይል ከየት ሀገር ነው የመጣሽው በቃ ጸልይለታለሁ እግዚአብሔር አምላክ ነፃ ያርጋል አጠገቡ አስቀምጧት አገልጋዮች እየተከላከሉ አይደለም ፕሮግራሙ ገና ነው እሺ አስቀምጧቸው ውጣና ተለበል ትፈልጓለ ለመጣው ወይ ስማ አይምሮን ነው የምትፈልገው ድፍረቱ ትፈልጓለ ድፍረቱ ትፈልጓለ አረ ተውኝ ወይ ልታረገው መጫወቻ ልታረገው ስንቶናችሁ ነው እሱ ላይ ስንቶናችሁ ደም አፈሰሰ ደም ያባቱን ጀብ ደም አባቱን አፈሰሰ ከጓደኞቹ ጋር ሆኖ ወይኔ ኦኬ ወይኔ ስለዚህ አንተ ነብሰ ገዳይ ነህ ወይኔ ደም አፈሳሽ ነህ ወይኔ ዋይ ስለዚህ ነብሳት ፊናንተ አስተምራለሁ ኮሬኮ አንተ አስተምራዋል አስተምራለሁ አስመርቀያለሁ አይደል እንዴ አይ አንተ ራስ አዎ ኦኬ አስተምራለሁ አዎ አስመርቀያለሁ እጁን አይሰራበትም
ሰው ነው የሚያጠፋበት ሰው ይገልበታል ስማ look here look here ተመልከት ተመልከት በናዝረቱ ጌታ በኢየሱስም አዝዣለሁ ይሄንን ወጣት ልጅ ሊቀቀውና ለልታ ጥብጣባ ለጌታ ኢየሱስ brother tenes you are free nezana na teneskum manno sume naul lo sume naul naul kwand desale ahun salam no aizo uff ale esar libse esar ras esar yesus yetabarak yon amen naul uff kwand desale uff yesus yewdal uff amen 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 አይዞ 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 ተቃጥዬ ነበርኩ አይዞ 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 እነኛ ማናቸው ያ ማን ነው እሄ አባቴ ጓደኛ ነው እናቴ ነች ኑ ሁለታችሁ እንኳን ደስ አለ ብሉ ወልልታ ጥጥ ወድሃለሁ ብዬ ተብዘምሬ ሰሃል ብዬ ላንተ ብዘምሬ ማነው ሚከራከር ማነው ቢለኝ ማነው ቢለኝ እንዛ የወራ የጌታዬ የወራ የአባቴ የወራ የጌታዬ የወራ ወይኔ ወይኔ ክብሬትዬ ክብራ ፓፓ ታላቅ ሰው ነህ አሜን አንተ ታላቅ ሰው ነህ አሜን ከዚህ በኋላ አትጨነግፍም አሜን ማሚ በሱ ብዙ ተማረርሽ ተማረርኩኝ ጎበዝ ተማሪ ነው ጎበዝ ተማሪ ደግሬውን ይዞ ያው ይንከራተታል አንዱ ጋር ይገባል ወዲያው ይቀጠራል ወዲያው ይለቅና ይወጣል ወዲያው ይቀጠራል ወዲያው ይለቅና ይወጣል ግራ ገባን አባቱ ምንም እኮ እሱ ማስረጃ ነው አዎ እና ገብቶ አይቀመጥም አይቀመጥም በቃ ቶሎ ይወጣል የትኛው መስሪያ ቤት ይቀበሉታል ስሚኝ መንፈሱ እንደዚህ አለ ይሁን ድፍረቱን ወደዋል ሰው ነው የምገለው በእጁ አይሰራበትም አለ ዛሬ ግን ኢየሱስ አባረረው ይሄ ዶክመንት ስሙኝ ይሄ ዶክመንት ከዚህ በኋላ ተፈላጊ ነው አሜን ጂኒየስ ነው ብሎኛል እግዚአብሔር ታላቅ ቦታ ያደርሰዋል ናውል ከዚህ በኋላ ተራ ሰው አይደለም የእግዚአብሔር ክብር በላዩ ላይ ነው አሜን ናውል እንኳን ደስ አለ እንኳን አብሮ ደስ አለ እንኳን ደስ አለ ከዚህ በኋላ ጭንቀት የለም አሜን እስቲ እንደው ስላንተ ምንድነው የሚገፋህ ነገር እስቲ ንገረኝ እስቲ ትንሽ ነገር እኔ አሁን በግቢ ደረጃ ወለጋ ነኝ ተማርኩት እና እዛ ተመረይ ጨረስኩኝ ፋዘርም መምህር ነው በትምህርት ረገድ በጣም ሲሪየስ ነው እሺ እና እዛ ከገባው በኋላ ጓደኞቼ ጥሩ አንነበሩም በዛ ጊዜ ማለት ከዛ ወደዚህ ስመጣም ስራ የመስራት እንትኑ ሆቢው ምንም እኔ በማላቀው መንገድ ከተመረቁ አምስት ስራ አግኝቼ አምስቱንም ማለት ነው ገብቼ መስራት አልቻልኩም አምስት ስራ ማለት ነው ሰውኮ አንድ ስራ ነው ማግኘት አቅቶ አሁን እንደውም አሁን ከአንድ ወር በፊት ሁለት ወር በፊት የሆነ ስራ ገብቼ አቆምኩኝ ከሁለት ወር በፊት ማለት ነው ስራ እንደጉድ ይመጣል ወደ አንተ ምክንያቱም ውጤት ራሱ ከባድ ነው ሲቪ ካስገባ ይጠሩሃል ግን ሄደ ገብተ ግን መስራት አትችልም ተገልብጧል አሜን ናውን ማሚ ያንቺም ባሰርቷል አሜን ሃሌሉያ ይጠራኛል እመልስለታለሁ ማለት እሷ ማለት አሜን ማሚ ማነው ስምሽ ተናኝ ተናኝ ይው ላንቺ ነው ትጠራኛለች እኔ መልስላታለሁ የጠራሽው ጌታ መልሰልኝ አሜን ሃሌሉያ ቀድም እዚህ ጋር ተበሳጭተሽ ነበር አይደለም አው የእግዚአብሔር ሰዓት ሲመጣ ነው ስራም ይሰራው አሜን ይሄው ልጅሽን ተረከቢ አሜን እቀፊው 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 ልጅ እልልታ ጭብጨባ ለጌታ Ah
ስስሙ ሳሚው እንደገና ትወደዋለች በጣም ማይ ጋድ ማይ ጋድ ማይ ጋድ ደሳለሽ ኦ ሳማት ሳማት እንደገና አሰይ ለጌታ ለኢየሱስ ክርስቶስ ክብር አምጡ ኢየሱስ ይችላል አሜን እብድ ሊያደርገው ነበር ለሱ ዊፐን መጠቀሚያ ሊያደርገው ነበር አባቱን ከጓደኞቹ ጋር ሆኖ ሁሉ ደም አፍሳሽ መንፈስ ነው በነገራችን ላይ ወንድሜ እስቲ ናንተ ምን ረምታቀውን ነገር ስለናውም ንገረኝ እኔ አባቱ ጓደኛዬ ነው እሺ አብረን የተወለደ ነው እሺ ና በደንብ ልጆቹን እሷም በጣም ጎበዝ ነች ልጆቹ ሁለት ልጆች ነው ያለዋቸው እሺ በደንብ አስተማሯቸው ቆንጆ ውጤት ነው እንደተናገረ ያመጣ በሚገርም ነገር መናገር እዚህ መናገር የማንችለው ነገር ውስጥ ነው ያለው አባቱንም እንዳረገ እሷንም እንዳረገ እንደተባለው ሌሊት በስንት ሰዓት እንደሚገባ ቤታቸው ውስጥ ስንት ምን እንዳረገ እሱ አይደለም መንፈሱ ነው ሻባቴ እሺ ስለዚህ ከዛ በኋላ ስንት ፖፖሊዝም በመንም በዘመድም ብዙ ነገር አድርገናል አልተቻለም ስለዚህ የሚቻለው ከሷ ጋርም ተመረካክረናል እግዚአብሔር ብቻ ነው የሚችለው ይሄ ነው ብለን ነው ከዛ እግዚአብሔር ነው የሚችለው ብላችሁ መጣችሁ እግዚአብሔር ብቻ ነው የሚችለው ፖሊስም ዘመድም አዋቂም ሌላም መከረው እናቱም መከረች አልተቻለም እግዚአብሔር ግን ይችላል ብለን ነው ተማምን ነው ይሄው ዛሬ እግዚአብሔር እንዳደረገ ካፓ ዲያቦሳፋ ኢየሱስ ይባረክ አሜን አንተ የት ሀገር ነው የምትኖረው አዳማ ኢየሱስ ይባረክ አሜን ናው ና አባቴ የት ነው አባቱ የት ነው ያለው አሁን ኦኬ እኔና ናውል ቆመናል እዚህ ናውል አባቴ ማን ነው ስሙ ወርቁ ወርቁ በለው ወርቁ በድያለሁ አስቀይሜያለሁ አሳዝኛለሁ እኔ ግን በራሴ አልነበርኩ ዛሬ ተፈትቼልሃለሁ ይቅር በለኝ እክሳለሁ አሜን ይክሳለሁ እልልታ ጭብጨባ ለኢየሱስ አሁን ይክሳለሁ ነይ ማማ እዚጋ ከናውል ጎን ነው እግዚአብሔር ይባረክ አሜን ደሳለሽ አመኔ አመጣጤ ራሱ በቃ ለሊቱም ሁሉ እንዲሁ ሲጸልይ ነው ያደርኩት እሺ ስለማይለኝ ይሄ ዘር የሚዘራ ነገር ዘመዶች ቀልድ እንዳይመስላችሁ አንድ ጊዜ ዘራው እንደው መጣው እጭሷ ነበረች ዘይት ምናምን ሰጠችኝና ሁለተኛ ደግሞ ዘራው እኔ በልጄ ታሪክ አሳየኝ ይያልኩ ነው በዚህ ቤት ምንነጋገረው በኋላ ትላንትና በቃ ጌታ ሆይ ለምን እንዲሁ አንተ ምታረገው ነገር አታረግ በዚህ በልጄ ላይ እኔ እንደዚህ መሰቃየት የለብኝም አባቱ መሰቃየት የለበት እስቲ ሁሌ ስለመመለከት እንትኑን ቻናሉን አራሳው ስንት ነገር እየመሰከረ ነው እኔ መቼንም መሰከረው ብዬ አለቀስኩኝ ትላል አሁን እሱ ከመሬ ብድግ ብሎ ለምን ታዲያ ነገዛ ይከዳል የምትይበት አልሄድም ሲለኝ አላመንኩኝም ራሱ አለሽ ባፉ ራሱ አለሽ ራሱ ነው ያለሽ ጸሎትሽ ነው የሰራው ራሱ ነው ያለሽ ባፉ ነገረሽ ባፉ ነገረኝ እኔ እንዳውም ለዛሬ ነገር ያሰብኩት ነገር የለም ሲለኝ እንዴ ይሄ ነገር ጸሎት የተሰምቶ ነው እንዳልኩና ብድግ በቃ ሁሉንም ነገር ስትከልከል መጣ ከማተላንትና ካለኝ ጀምሮ ማባበል ጀመርኩኝ አባብዬ እዚህ መጣ ጣላት ዛጋ ሆነ ስለሆነ ልጅ እናት ልጁን እንዲሆነ ሽባ ሆነ ምናምን ሲባል ቀድም ይሆኑ እናት ይሆኑ ግዜ ጣላት የዛን ግዜ የእናትና የልጅን ነገር ሲናገር እሱ ላይ ሊጠቀም ሊያስወጣብኝ ብድግ ግብሎ ብቻ እንደዚህ አይነቱንማ መስማት አልፈልግም ነገ ምን እንዲልውን አረ አንተ አትሆንም አንተማ አትሆንም እኔ ቃል አላወጣውብም አትልም በየስል በፍጹም ብሎ ፈርቶ ዘሎ ሲወጣ በእውነት ነው ብሎ ከዛ ተይዞ መጣ ያዙልኝ ይሄ ይሄን ሰዓት ጌታ ሰብ ደሳለሽ ተደስቻለሁ ለባለቤትሽ መልእክት ንገሪው አው ንገሪው ልጃችን ተፈቷል ቢው ወርቁ በቃ ዛሬ ልጃችን ተፈቷል ከዚህ በኋላ እግዚአብሔር የተመሰገነ ይሁን በቃ እንዳሰብነው አይነት ልጅ ይሆንልናል በየትኛው መስራ ቤት ገብቶ ስራውን ይሰራል ሄይ yes ታደርግ ዘንድ ቻይኔ ሐሳብ አይከክር አቤትኛ ጌታ ካለሮን ምትፈታ አቤትኛ ኢየሱስ ትጋገል ሁሉ ታደርግ ዘንድ ቻይኔ ሐሳብ አይከክር አቤትኛ ጌታ ካለሮን ምትፈታ Hallelujah! Hallelujah!
እጄ ያስደንቃል የፊትህን ብራ ናይቶ ይቆማል አምልኮና ስግደት ክብር ይገባል ሃሌሉያ እንኳን ደስ አለሽ ማሚ ደስ አለሽ እንባሽ ታብሷል አሁን ጌታ ኢየሱስ ይባርክሽ ናው ጌታና መስግን አሜን ሰራይ ጂ ደሞ መጣሉ ትክክል ሰራይ ጂ መጣሉ ሰራይ ይወለ በቅርብ ጊዜ ከባድ ስራ እጅ ላይ ይገባ አሜን ሰው ሆነ ሽክ ብለ ክርባትና አስራ እዚህ ተመጣለ አሜን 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 ይሆናል ደስ ይያለ ይድ you are free ባባ ጌታ ኢየሱስ ይባርክ እልልታ ተጨባለ ኢየሱስ ክብር እግዚአብሔር ይባርክ እግዚአብሔር ይባርካችሁ ለጌታ ለኢየሱስ ክርስቶስ ተጨባለ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።